ሰላም እንደምን አርፍዳችኋል? የሳቱን የአርትስ ኦንላይን ዜና ይዘንላችሁ ቀርበናል። አብራችሁን ቆዩ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ በመጪው ምርጫ ይሁንታችሁን ብትሰጡኝ የጥምር ዜግነት ፖሊሲን ተግባራዊ አደርጋለሁ አለ። በፖሊሲ ውስጥ በርካታ የዲያስፖራ ጉዳዮችን የሚመለከቱ ሀሳቦችን ማካተቱን የገለጸው ኢዜማ መንግስት በየሀገራቱ የከፈታቸው የቆንጽላ ጽፈት ቤቶች የዲያስፖራውን ማህበረሰብ ከመሰለል ያለፈ ተግባር እየሰሩ እንዳልሆነ አብራርቷል። በዚህም የተነሳ በዲያስፖራ በኩል የሚነሱ ጥያቄዎች ገዢው ፓርቲ በሚከተለው የተሳሳተ ፖሊሲ ምክንያት ምላሽ ሳያገኙ እንደቆዩ ተጠቁሟል። ኢዜማም በህዝብ ተመረጬ ስልጣን ቢይዝ የዲያስፖራ ፖሊሲዎችን በመቅረጽና የጥምር ዜግነትን በመፍቀድ ዲያስፖራው ለሚያነሳው ጥያቄ አግባብነት ያለው መልስ እንዲያገኝ እሰራለሁ ብሏል። የፓርቲው ተወካይ እዮብ መሳፍንት በአርትስ ቴሌቪዥን በተካሄደው የፖሊሲ ክርክር በሰጡት ማብራሪያ የጥምር ዜግነትን መፍቀድ በውጭ ሀገራት የሚደርሱብንን ጫናዎች በመቃወም በዲፕሎማሲው መስክ እገዛ እንዲያደርጉ ያግዛል፣ እነሱንም ያላሳተፈ ስራም ሀገራችንን ተጠቃሚ አያደርግም ብለዋል። የኢትዮጵያ ብሔራዊ ምርጫ ቦርድ በዘንድሮ ጠቅላላ ምርጫ ለሚታዘቡ 45000 የሀገር ውስጥ ታዛቢዎች ፍቃድ መስጠቱን አስታወቀ። ቦርዱ በቀጣዩ ሳምንት ሰኞ ለሚካሄደው ጠቅላላ ምርጫ በሳምንቱ የተከናወኑ ዋና ዋና ጉዳዮችን ይፋ አድርጓል። የብሔራዊ ምርጫ ቦርድ የኮሙኒኬሽን ኃላፊ ሶሊያና ሽመልስ ዛሬ በሰጡት መግለጫ የሀገር ውስጥ የምርጫ ታዛቢዎች የሚያሰማሩት የሲቪክ ማህበራት መሆናቸውን ገልጸዋል። የምርጫ ታዛቢዎቹ የሲቪክ ማህበራት፣ መንግስታዊ ያልሆኑ ድርጅቶች፣ በምርጫና በዲሞክራሲ ላይ የሚሰሩ እንዲሁም ከሴቶች ማህበራትና ከአካል ጉዳተኛ ማህበራት በጥምረት የተወከሉ እንደሆኑ ተገልጿል። ሰኔ 14 ቀን 2013 ዓ.ም በሚካሄደው ጠቅላላ ምርጫ በ44372 የምርጫ ጣቢያዎች ድምጽ እንደሚሰጥ የኮሙኒኬሽን ኃላፊዋ ሶሊያና ሽመልስ ገልጸዋል። የድምጽ መስጫ ቀን የሥራ ዕለት በመሆኑ በምርጫ ህጉ መሰረት ሥራ ዝግ ሆኖ መራጮች ድምጽ እንዲሰጡ የመተባበር ግዴታ መኖሩንም አብራርተዋል። በተለያዩ ችግሮች ሰኔ 14 ድምጽ የማይሰጥባቸው አካባቢዎች ጳጉሜ 1 ቀን 2013 ዓ.ም እንደሚካሄድ ቦርዱ መግለጹ ይታወሳል። ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል ባህላዊ የግጭት አፈታት ዘዴዎችን ለዘላቂ ሰላም መጠቀም ይገባል አሉ። ካርዲናሉ ይህን ያሉት የኢትዮጵያ እርቀ ሰላም ኮሚሽን ከሰላም ሚኒስቴር ጋር በመተባበር ዘላቂ መፍትሄ በሀገር በቀል የግጭት አፈታት ዘዴዎች በሚል መሪ ሀሳብ ባዘጋጀው የምክክር መድረክ ላይ ነው። የኢትዮጵያ እርቀ ሰላም ኮሚሽን ሰብሳቢ የሆኑት ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል በኢትዮጵያ ያሉ ባህላዊ የግጭት አፈታት ዘዴዎችን በመጠቀም አስተማማኝ ሰላም ማምጣት እንደሚገባ ጥሪ አቅርበዋል። በመድረኩ ከሁሉም ክልሎችና ከተማ መስተዳድሮች የተውጣጡ 200 የሚጠጉ የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች ተሳታፊ ናቸው። መድረኩ የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች ሰላምን ለማረጋገጥ የበኩላቸውን እገዛ እንዲያደርጉ የተዘጋጀ መሆኑን ኢዜአ ዘግቧል። በውይይቱ ወቅት ኢትዮጵያ በባህላዊ መንገድ ግጭቶችን የመፍታት የዳበረ ባህል ያላቸው ህዝቦች ባለቤት መሆኗ እንደ ጥሩ ግብአት መሆኑን ተመልክቷል። ብፁዕ ካርዲናል ብርሃነ ኢየሱስ በኢትዮጵያ በርካታ ጥቃቶችና ግጭቶች መከሰታቸውን አስታውሰው ኮሚሽኑ ሁሉንም አይነት ግጭቶች ብቻውን የመፍታት አቅም እንደሌለው አብራርተዋል። ከዚህም አንጻር የተለያዩ የህብረተሰብ ክፍሎችንና የሀገር ሽማግሌዎችን ያሳተፈ የግጭት አፈታት ስርዓት እንዲፈጠር እገዛ እያደረገ መሆኑን ገልጸዋል። የመድረኩ ተሳታፊዎችም በተለያዩ አካባቢዎች ከሚተገበሩ ባህላዊ የግጭት አፈታት ዘዴዎች ላይ ልምድ እንዲቀስሙ እድል እንደሚፈጥር ያላቸውን እምነት ተናግረዋል። ለሶስት ቀናት በሚቆየው በዚህ የምክክር መድረክ የግጭቶች መነሻ ምን እንደሆኑ ለመለየትና መፍትሄ ለማስቀመጥ የሚያግዙ ሀሳቦች ይነሱበታል ተብሎ ይጠበቃል። አምባሳደር ሌንጮ ባቲ ሳውዲ አረቢያ በሚኖሩ ኢትዮጵያውያን ዜጎች ጉዳይ ዙሪያ ከሀገሪቱ ባለስልጣናት ጋር ተወያዩ። በሳውዲ አረቢያ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሌንጮ ባቲ ሳውዲ አረቢያ የሚኖሩ ኢትዮጵያውያን ዜጎች ጉዳይ ዙሪያ ከሀገሪቱ የውጭ ጉዳይ ሚኒስትር፣ የአፍሪካ ጉዳዮችና የቆንጽላ ጉዳዮች ሚኒስትር ዴታዎች ጋር ተወያይተዋል። በዚህም በእስር ቤት ያሉ ኢትዮጵያውያን ዜጎች ጉዳይ፣ የመኖሪያ ፍቃድ የተቃጠለባቸውና በተለያዩ ምክንያት ህጋዊ ባልሆነ መንገድ ሳውዲ አረቢያ ሲኖሩ የቆዩ ዜጎች በፈቃዳቸው ያለምንም ገንዘብ መቀጮና ስርዓት በፍላጎታቸው ወደ ሀገር በሚመለሱበት አግባብ ምክክር አድርገዋል። በተጨማሪም ሰሞኑ በሀገሪቱ እየተደረገ ባለው የፖሊስ አፈሳና የዜጎች ሰብአዊ መብት አያያዝ ሁኔታ መነጋገራቸውን በሳውዲ አረቢያ የኢትዮጵያ ኤምባሲ ገልጿል። ጉዳዩ በአፋጣኝ መፍትሄ እንዲያገኝ በኢትዮጵያና በሳውዲ አረቢያ መንግስት ዘንድ ልዩ ትኩረት ተሰጥቶት የተመከረበት ጉዳይ መሆኑንም ኤምባሲው ይፋ አድርጓል። ሁኔታውም በቅርብ እልባት እስኪያገኝ ድረስ በመላው ሳውዲ አረቢያ የሚኖሩ ኢትዮጵያውያን ጥንቃቄ በተሞላበት ሁኔታ በትዕግስት እንዲጠባበቁ ኤምባሲው አሳስቧል። ለሰዓቱ ያዝንላችሁ የአርትስ ኦንላይን ዜናዎቻችን ይመስሉ ነበር። መልካም ቀን።